ሰላም ሰላም ወደ ሳይት ቤተሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ መተናል ባንካዎች ዶላር እየሰጡ አይደለም ተብሏል መሬት ደግሞ ከፖለቲካ ጫና መውጣት አለበትም እየተባለ ይገኛል እንዲሁም ደግሞ ንጆች የተለያዩ የበጎ አድራጎት ስራ የሚሰሩ የውጭ ተቋማት በዶላር ጭማሪው መክሰራችሁን የተጎዱ መሆኑን ገልጸዋል እንዲሁም ሌሎች ተያያዝ መረጃዎችን ይዘን መተናል የንግድ ባንክ እዳም እንደዚሁ በስቷል የተለያዩ ዝርዝር መረጃዎችን አንድ ማንድ ነግራችኋለን ከዚ ኢትዮጵያ ከሪፖርተር ነባር ነው የውስጥ መረጃ ከካፒ ሆስፒታል እነዚህ መረጃዎች በምንጭነት ይዘንበትናል እንዲሁም ደግሞ ከተለያዩ ዌብሳይቶች በአካልም የታዘብናቸውንም ጨመር አርገን ነው ወደ እናንተ ቢዝነስ ቢዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ላይ የምንሰራው ቤተሰብ ያልናቸው ሰብስክራ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ዛሬ እንግዲህ በተለያዩ ሁኔታዎች ውስጥ የውጭ ምንዛሬ ሁኔታን ለማየት ችለናል በተለይ ደግሞ በኦንላይን የሚሸጡ የሚዘረዘሩ እንደዚሁም ደግሞ በአካልም ጎዳናዎች ላይ ዝም ብሎ የሚጠሩ ዋጋዎች ምን ያክልናቸው የሚለውን ለማየት ላይ እስከ ድረስ እንግዲህ የተዘረዘረ ይገኛል አንድ የአሜሪካን ዶላር ከዛሬ በፊት የነበረው መረጃ አሁን ላይም እንደዛው ተመሳሳይ ነው እንዲሁም ደግሞ የትዩ ገበያው በኦንላይን በተለያዩ ዌብሳይቶች እስከ 130 እና 35 አካባቢ እንደዚህ ዋጋ ሲወጣ ሲወርድ ለማይችለናል ዝቅ ሲልም እስከ 110 ድረስ በየጊዜው እየተለዋወጠ ይገኛል ባንኮች ደግሞ ዶላር ለሚፈልጉ ሰዎች እየሰጡ እንዳይደለም የተገለጸ ይገኛል በአዲሱ የፖሊሲ መምጣት ምክንያት ባንኮች ካለምንም ጣልቀገብነት ለነጋዴዎች ለግለሰቦች ዶላር በመሸጥ የፋይናንስ ስርዓቱን እንደሚያሳልጡ ቢደነቀግም አሁንም ዶላር መግዛት እንጂ መሸጥ እንዳልተጀመረ እየተገለጸ ይገኛል ከዚህም ጋር ተያይዞ ለያዩ ጉዳዮች የውጭ ምንዛሬ የሚፈልጉ ሰዎች ባንኮች ላይ አሁን ላይ እያገኙ አይደለም ምክንያቱ ደግሞ ባንኮች አሁን ላይ የውጭ ምንዛሬን እየሰበሰቡ ያሉበት ሰዓት እንደሆነ በቀጣይ ደግሞ ለሽያጭ እንደሚዘጋጁ ነው መረጃዎች እየወጡ የሚገኘው በቀጣይ ደግሞ ያሉ መረጃዎችን እንደዚሁ እየመጣን የምን ነግራቸውናል ሌላኛው ደግሞ አሁንም ከመሬት ጋር ተያይዞ የሚወጡ መረጃዎች ጠንከር እያሉ ይገኛሉ በቅርብ እንግዲህ መንግስት የተለያዩ እርምጃዎችን ወሰድኩ ማለቱ የሚታወቅ ነው ነገር ግን አሁንም ከመሬት ጋር ተያይዞ የሚወጡ መረጃዎች መሬት ከፖለቲካ ጫና እንዲወጣ ጥሪዎች እየቀረቡ ይገኛሉ ከዚህ ጋር ተያይዘው እንግዲህ ዛሬ የወጣው መረጃ መንግስት ለተለያዩ ጉዳዮች ከዚህ በፊት ያወጣቸው መረጃዎች እንዳሉ ሆነው አሁን ላይ የተለያዩ የመሬትና የሀብት ማመንጫ ስልቶች ከፖለቲካ ቁርኝት መላቀቅ እንዳለባቸው ጥናት የተደረጉ እንዲሁ በባለሙያዎች የወጡ ይገኛሉ በኢትዮጵያ የመሬት ይዞታና አስተዳደር ላይ የሚታዩ ከወጣቶች የመሬት ይዞታ አልባነት እስከ ሙስናና መሬት ግጭቶች የደረሱ ዘርፈ ብዙ ተግዳሮቶችን ለመቅረፍ መንግስት የሀብት ማመንጫ መንገዶችን ከፖለቲካ ቁርኝት ሊያላቅቅ እንደሚገባና የግ የመሬት ባለጅታነት መብቶችን ማስፋፋት እንዳለበት የተለያዩ ምሁራን እየገለጹ ይገኛሉ ይህ እንግዲህ እየተገለጸ ያለው ፎረም ፎር ሶሻል ስቴዲስ የተባለ ሀገር በቀል ድርጅት በሳለፍ ሳምንት መጀመሪያ ቀናት ዝክር የኢትዮጵያ አብዮት የመሬት ጥያቄ በአብዮቱ እና በደረ አብዮት መንግስታት በሚል መሪ ቃል በሶስት ምሁራን ጥናታዊ ጽሁፎች በቀረቡበት ጊዜ ነው በጉባኤ ላይ እንግዲህ የመሬት ላራሹን ተከትሎ እስካሁን ድረስ ያሉ ሁኔታዎች ታይተዋል እስካሁን ድረስ ባለው ሁኔታ እንግዲህ መንግስት የተለያዩ እንቅስቃሴዎች ሊያደርግ ይገባል ከፖለቲካ ጫ ነው ወጥተው መሬት ለሰው እንደዚሁ መድረስ የሚቻልበት የኢትዮጵያ መንግስት እነዚህን ተግዳሮቶች በተለይ ደግሞ ከሙስና ጋርና ከመሬት ጋር ተያይዘ ፖለቲካዊ ጫናዎችን ያሉትን የሀብት ማመንጫ ስልቶችን ከፖለቲካ ጋር ያላቸውን ቁንኝነት ማጥፋት የግል ባለዞታነት መብቶችን ማስፋፋት የጋራ የማህበረሰብ ይዞታ ስፍራዎችን መብቶችን ማስጠበቅ እንዲሁም ከመሬት ጋር በተያያዘ እንዲሁ ጠቃሚ የሆኑ ባህላዊና ልምዳዊ ሂደቶችን ጥበቃ መስጠት እንዲሁም መልካም አስተዳደርን ማረጋገጥ እንደሚኖርበት እንግዲህ በዚሁ ጥናት ተገልጿል በስራ ላይ ያሉ መሬት ይዞታን የተመለከቱ ህብረተሰቡ ለስርቆትና ግጭት እንዲያመራ የሚያደርጉ ጥብቅ ህጎች እንዲሻሻሉ የመሬት ፖሊሲዎች የህግ ማቀፎች ከየአካባቢው ባህል የገበያ ፍላጎት ጥያቄን ያማከሉና አለም አቀፍ ስርዓቶችን የተከተሉ እንዲሆኑ ተጠይቋል የመሬት ይዞታን የተመለከቱ የመንግስት ማሻሻያዎች የህዝቡን ፍላጎት ያማከሉ የገበያ ስርዓትን ታሳቢ ያደረጉና ባህላዊ ስርዓቶችን በጠንካራ አስተዳደራዊ ያጣመሩ መሆን እንደሚኖርባቸውም ነው የተገለጸው የከተማና ለከተማ የተጠጉ የገጠር አካባቢዎችም የሚተገበሩ አሰራሮች የሰብል ምርት መሬት አካባቢዎች ሁኔታም ታሳቢ ያደረጉ እንዲሆኑም በጥናት ተገልጿል በቀጣይ ደግሞ ምን አይነት ማሻሻያዎች ይኖራሉ ከመሬት ጋር ተያይዘው በተለይ የመሬት ጉዳይ ለመንግስት በጣም የቅርብ ጉዳይ ስለሆነ በትኩረት የሚመለከተው ስለሆነ ምን አይነት እርምጃዎች ተወሰዱ የሚለውን የመጣን ነግራቸዋለን ሌላው ደግሞ የንግድ ባንክ ጉዳይ ነው ንግድ ባንክ እንግዲህ መንግስት ለንግድ ባንክ እዳ መክፈያ ካፒታል ማሳደጊያ 900 ቢሊዮን ብር ዋጋ ያለው ቦንድ ማውጣቱን አስታውቋል እንግዲህ ንግድ ባንክ ከፍተኛ ነ ዳ ውስጥ እንደሚገኝ እየተገለጸ ይገኛል ለኮሻ ፕሮጀክት ብቻ ከውጪ ለመበደር የአይኤምኤፍን ይሁንታ ጠይቋል መንግስት በልማት ድርጅቶቹ በኩል ያለበትን የኢትዮጵያ ንግድ ባንክ ዳ ለመክፈል የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር በወንድ ማውጣቱም እንደዚሁ ተገልጿል መንግስት ያወጣው በወንድ ለኢትዮጵያ ንግድ ባንክ እንዲሁ መተላለፉም ነው የተገለጸው አለም አቀፉ የገንዘብ ተቋም አይኤምኤፍ ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን ይህንን እና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃ ሚፋ አድርጓል የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ደረገጽ አማካኝነት ለህዝብ ይፋ እንግዲህ እንዲደረግ የኢትዮጵያ መንግስት መስማማቱም ነው መረጃው ላይ የተገለጸው ሪፖርተር ተመለከትኩት ያለው ከ140 በላይ ገጾችን የያዘው ሰነድ እንደሚያመለክተው የኢትዮጵያ መንግስት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ እዳ መፍትሄ በመስጠት ባንኩን ጤናማ ና በገበያ መር የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን እንደዚሁ ተገልጿል በዚህ መሰረት የሀብትና ዳስዳደር ኮርፖሬሽን ስር የተቀማ የመንግስት ልማት ድርጅቶች እዳ እንዲሁም በኢትዮጵያ የኤሌክትሪክ ኃይል ኮርፖሬሽን ላይ ለሚገኘው ቀሪ እዳ ዋስትና ለመስጠትና የኢትዮጵያ ንግድ ባንክ የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱን አስታውቋል የኢትዮጵያ ንግድ ባንክ መንግስት ያወጣውን ቦንድ በዋስትና በመያዝ የሀብትና ዳ አስተዳደር ኮርፖሬሽን ስራ የተከማቸውን 580 ቢሊዮን ብር የመንግስት ልማት ድርጅቶች እዳ መሰረዙ ነው እንደዚሁ ያስረዳል በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ በሙሉ ለመክፈል ቦንዱን እንደሚጠቀምበትም ነው የተገለጸው የተቀረው ቦንድ መጠን ደግሞ የራሱን ካፒታል ለማሳደግ እንደሚያውለው ነው የገንዘብ ተቋሙ መረጃ እንደዚሁ የሚያመላክተው ለኢትዮጵያ ንግድ ባንክ የተላለፈው ቦርድ የአስር አመት እንግዲህ የቆይታ ጊዜ የሚሸፍና ባንኩ ቦንዱን ለብሔራዊ ባንክ በማስያዝ ወይም ባንኮች መካከል በሚካሄድ የገንዘብ ግብይት ላይ መጠቀም እንዲሁ እንደችል ና ወደ ካሽ ሊለውጠው እንደሚችልም ነው የተገለጸው የኢትዮጵያ መንግስት ይህንን ቦንድ ያወጣው የሚኒስትሮች ምክር ቤት ሰኔ 7 ቀን 16 ዓ ምት ባደረገው ስብሰባ ያስተላለፈውን ውሳኔ መስረት አድርጎ እንደሆነም ነው የተገለጸው የዓለም ባንክ የኢትዮጵያ ንግድ ባንክ የኢትዮጵያ ልማት ባንክን ለማጠናከር 700 ሚሊዮን ዶላር ብድር ለማቅረብ የተስማማ ሲሆን የኢትዮጵያ ንግድ ባንክ ካፒታልን ለማሳደግ ጥቅም ላይ የሚውለው ቦንድ ይህ ገንዘብ ሲለቀቅ የሚተካ አለም ተብሏል የኢትዮጵያ መንግስት ከአይመፍ ጋር ባደረገው ስምምነት መሰረት በማክሮ ኢኮኖሚ ማሻሻያው የፕሮግራም ዘመን ምንም አይነት እንዲ ያሉ የተለያዩ ና የኮንስቲቱሽናል ና ከፍተኛ የወለድ ተመን የሚጣልበት ምንም አይነት ብድር ከውጭ ላለመበደር የተስማማ ቢሆንም ካለው ባህራዊ ሁኔታ አንጻር ለኮይሻ ኤሌክትሪክ ኃይል ማመንጫ ፕሮጀክት ማጠናቀቂያ ብቻ በገበያ የወለድ ተመን የውጭ ብድር ለመውሰድ እንዲፈቀድለት ለገንዘብ ተቋሙ ጥያቄ ማቅረቡን ሰነሉ ላይ ተገልጿል የኢትዮጵያ መንግስት ይህንን ጥያቄ ያቀረበው ዝቅተኛ ወለድ የሚከፈልበት ብድር ለማግኘት ለበርካታ ዓመታት ያደረገው ጥረት ባለመሳካቱ እንደሆነ ሰነዱ ላይም ተገልጿል በዚህ ምክንያት ፕሮጀክቱ መጓተቱን ለዚህም የኮንትራክተሩ ኳሳ ለመጠየቅ የፕሮጀክቱን አቋርጦ የሚወጣ በመሆኑ በገበያ ዋጋ የሚሰላ ወለድ የሚከፈልበት አዲስ ብድር ለመውሰድ መጠየቁም ተገልጿል ፕሮጀክቱን ግባታ እንግዲህ ስዛ ስድስት በመቶ የደረሰ መሆኑን እንዲሁም ፕሮጀክቱ በኤሌክትሪክ ኤክስፖርት የውጭም ዛሬ የሚያስገኝና በገጠር ለሚኖሩ ኢትዮጵያውያን ማህበረሰቦች የኤሌክትሪክ ኃይል ለማድረስ ያለመ ቁልፍ የመንግስት የልማት መራግብር በመሆኑ የገንዘብ ተቋሙን ይሁንታ እንዳገኝም ሰነዱ ላይ ተገልጿል ፕሮጀክቱን ለማጠናቀቅ የሚያስፈልገው ብድርም ዘጠኝ መቶ ሀምሳ ሚሊዮን ዶላር እንደሆነ ነው የተገለጸው በተለይ ከውጭ ምዛሪ ጋር ተያይዞ ከሰሞኑ የተለያዩ መረጃዎች እንደዚሁ ሲንሸራሸሩ ቆይቷል ግልጽ ያልሆነ በተለይ የፓኒክ ዊክ በሚባልበት በዚህ ከባድ ጊዜ ወጥ የሆነ አሰራር ለማግኘት ብዙዎች እየተቸገሩ ይገኛሉ በተለይ ደግሞ ከቅርብ ጊዜ ወዲህ የተለያዩ መረጃዎች ሲወጡ ቢታይም አሁን ላይ ባለው አሰራር መሰረት ቀጣይ ሚሊዮን ይችላል የሚለው እንዳለ ሆኖ ዋጋዎች እንደዚሁ እየወጡ እየወረዱ ይገኛሉ ከዚህም ጋር ተያይዘው እንግዲህ እንጆዎች ከዚህ በፊት ባሰሉት ስሌት መሰረት ከባንክ ጋር በራቸው ስምምነትና እንዲሁም ደግሞ በቀጣይ በዚህን ያክል በጀት እንንቀሳቀሳለን ባሉት መስራት እንዳልቻሉም እንደዚሁ እየገለጹ ይገኛሉ ይህም እየሆነ ያለው ከዚህ በፊት በባንክ ያሰሉት ሲሆን አሁን ላይ ደግሞ የባንክ ተመን በከፍተኛ ሁኔታ እየጨመረ መምጣቱ የኢትዮጵያ የገንዘብ እንደዚሁ መዳከም እንደዚሁ ችግር እየፈጠረባቸው እንዳለ ነው እንግዲህ እየገለጹ የሚገኙት ምግበ ሰናይ ድርጅቶች የውጭ ምንዛሪ ተመን መር እንዲሆን መደረጉን ተከትሎ በሀገር ውስጥ የሚንቀሳቀሱ የተለያዩ ድርጅቶች መስራቸው ላይ ሊያስከትል የሚችለውን ተጽዕኖ ሊታሰብበት እንደሚገባም የገለጹ ይገኛሉ መንግስት የውጭ ምዛሬ ተመን ገበያ መር እንዲሆን ማለቱን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረስና ድርጅቶች በፕሮጀክትና ለመስራት በያዙ ጥቅር ላይ ከፍተኛ ተጽዕኖ ማሳደሩን ገልጸዋል በሀገሪቱ በአጠቃላይ የሚንቀሳቀሱ ከአራት ሺህ በላይ የሚሆኑ እነዚሁ ግብረስና ድርጅቶች የዶላር ምዛሬ ከመጨመር ጋር ተያይዘው የገንዘብ የመግዛት አቅም በመዳከሙ የዚሁ ሰለባ የሆኑ መምጣታቸውን ተገልጿል ለደህነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ወደ አምስት የሚጠጉ ግብረስና ድርጅቶች ለካፒታል ለተናገሩት ፕሮጀክታቸውን ጨምሮ አጠቃላይ ውጫቸውን ታሳቢ ያደረጉት ቀድሞ በነበረው ምንዛሬ በ ስድስት ብር ገደማ ቢሆንም አሁን ግን ከዘጠና ብር በላይ እንዲሆን መደረጉ ቀድሞ እንግዲህ የተያዘውን ፈንድ ገንዘብ ዋጋ እያጣ መሆኑን ገልጿል የኢትዮጵያ መንግስት በቅርቡ የውጭ ምዛሬ ገበያ መር እንዲሆን ማለቱን ተከትሎ የብር የመግዛት አቅም በየጊዜው የተዳከመ እየመጣ ይገኛል በቀጣይ ደግሞ ምን ሊሆን ይችላል የሚለውን እነሱም እንግዲህ ያስጨነቃቸው እንደሆነ ለማወቅ ችለናል በቀጣይኛም አዳዲስ መረጃዎች ሲመጡ በተለይ ደግሞ ከምዛሬ ጋር ከሌሎችም ጉዳዮች ጋር የመጣን ነግራቸኋለን መልካም ጊዜ ሆኖላችሁ